በጅምላ ሞት የታጀበው የትህነግ ወሮ በላ በማይጸብሪ ድባቅ መመታቱ ተገለጸ። በወሎ የጁን ለማለፍ ያደረጋቸው ሙከራዎች ከሽፈዋል ተብሏል። የህወሓት ጁንታው ቡድን ለስለላ ተግባር ያሰማራቸው ህፃናት በቁጥጥር ስር ዋሉ። ከአምስት በላይ ቋንቋ የሚችለው ሰላይ ጉዳይ አነጋጋሪ ሆኗል። አሜሪካ ስለ ላሊበላና ህወሓት ህፃናትን ለውትድርና ማሰለፉን ተከትሎ መግለጫ ሰጠች። አሜሪካ በርካታ ጉዳዮችን አነስታለች። ጀግናውና ተወርዋሪው መከላከያ መግለጫ ሰጠ። ህወሓት እየተከበበች ሲሆን በአፋር በኩል አስደናቂ ድል ተሰምቷል። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በአራት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በመጀመሪያ በጅምላ ሞት እየታጀበው የትህነግ ወሮ በላ በጎንደር በኩል ከማይጸብሪ ግንባር በሽሽት ላይ ሲሆን፣ በወሎ የእጁን ለማለፍ ያደረጋቸው ሙከራዎች ከሽፈዋል። ሟችና ቁስለኛውን በገፍ ታቅፎ ቀርቷል ተብሏል የሚለው መረጃን አጠናክረናል። ቀጥለን በወልዲያ ከተማ ስለተያዙት ህፃናት ሰላዮች የምንላችሁ ነገር አለ። እንደዚሁም በአሜሪካ ስቴት ዲፓርትመንት መግለጫ ላይ ስለ ኢትዮጵያ ጉዳይ መወራቱንና ህወሓት ላሊበላ መግባቱን ተከትሎ የተባለውን ይዘናል። በመጨረሻም በአፋር በኩል ስለተሰማው የድል ዜናና መከላከያ ስለሰጠው መግለጫ መረጃ አዘጋጅተናል። ታዲያ እናንተም መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በቅድሚያ አንድ መልእክት ወደ እናንተ እናደርሳለን። ጠላት የሆነው ህወሓት በየአቅጣጫው የሚነዛቸው የሽብርና ፈጠራ ወሬዎች በህዝባችን ትግል ላይ ተጽዕኖ እንዲኖራቸው መፍቀድ እንደማይገባ፣ ጠላት አለኝ ከሚለው የደጀን ኃይሉ እየራቀ በመጣ ቁጥር ከመቼውም ጊዜ በላይ ወደ ወጥመድ እየገባ መሆኑንና ያለ ምህረት የሚቀጣ በመሆኑ ህዝቡ መሸበር የለበትም እያልን ወደ ምጥናችን እንሄዳለን። በመጀመሪያ የምጥን መረጃችን በመሸሽ ላይ ክንዱ ስለዛለውና እየተደመሰሰ ስላለው የህወሓት አሸባሪ ታጣቂ ቡድን የሰማነውን መረጃ አጠናቅረናል። በጅምላ ሞት የታጀበው የትህነግ ወሮ በላ በጎንደር በኩል ከማይጸብሪ ግንባር በሽሽት ላይ ሲሆን፣ በወሎ የእጁን ለማለፍ ያደረጋቸው ሙከራዎች ከሽፈዋል። ሟችና ቁስለኛውን በገፍ ታቅፎ ቀርቷል ተብሏል። በዚህ ተስፋ ቆርጦ በዋሻና በጫካዎች ተሽሎክልኮ በደጋው አካባቢዎች ሽሽቱን በዘረፋ አጅቦ የሚያደርገው እንቅስቃሴ ከቀናት ያለፈ እድሜ ሊኖረው አይችልም ተብሏል። ሸሽቶ በሚሄድባቸው አካባቢዎች ሳይቀር በከበሮ የታገዘ ጫጫታ በመፍጠር በእናቶችና ህጻናት ላይ ሽብር መንዛት መደበኛ ስራው እንደሆነ ይታወቃል። ይህ አካባቢውን ለቀው እንዲፈናቀሉ በማድረግ አሉታዊ ተጽዕኖ ለመፍጠር ሲሆን፣ በተጓዳኝ አማራውን ማህበራዊ ረፍት መንሳት የሚለውን የቆየ ፍላጎቱን በየደረጃው እውን ለማድረግ ነው ተብሏል። ወደፊት እየተፈጸሙ ጥቃቶችን፣ የደረሱ ጉዳቶችን፣ እንዲሁም በአጠቃላይ የተፈጠረውን ተጋላጭነት ከነ ምክንያቶቹ በዝርዝር በጥልቀት መገምገም ይጠበቅብናል ያለው ደግሞ የአብኑ ምክትል ሊቀመንበር የሱፍ ኢብራሂም ነው። ሆኖም ይላል አቶ የሱፍ፣ ሆኖም በአሁኑ ወቅት የአማራ ህዝብ ከቀንደኛና ገዳይ ጠላቱ ጋር ጦርነት ውስጥ በመሆኑ በሂደት የምናያቸውና የምንከተላቸው ስልቶች በድህረ ጦርነት ከሚኖሩት ይለያሉ። በዚህ ሰዓት ኃይላችንን በማሰባሰብ አቅማችንን በማጠናከር የተግባቦትና የትብብር ስራዎችን በማሳለጥ ዙሪያ ትኩረት ማድረግ አለብን ብሏል። በጅምላ ሞትና ጉዳት ምክንያት ጭንቅ ውስጥ የገባው የትህነግ ኃይል ሲሸሽ በሚያሳየው የለቅሶ ጩኸት ማለትም ቋንቋውን ባለመለየት በከበሮ የታጀበ ለቅሶ አይኖርም በሚል ግምት ማለት ነው መደናገር አያስፈልግም ሲልም መልእክቱን አስተላልፏል። የትህነግ ጭፈራ በዚህና በዚያ ሰፈር ታይቷል፣ ገብቷል፣ ከበሮ ይዟል፣ ወዘተ የሚል መረጃ ሲገኝ ለሚመለከተው አካል ማስተላለፍ እንጂ ሚናው የማይታወቅ ትርምስ በሰፈነበት የማህበራዊ ድረገጽ ላይ ማስተጋባት የጠላት አጀንዳ ከማራመድ የተለየ ፋይዳ የለውም ነው የተባለው። የአቡኑ የሱፍ በእኛ በኩል ለጊዜያዊ ፍላጎትና ተጽዕኖ ቦታ ሳንሰጥ ሚስጥር በመጠበቅ በኃላፊነትና በቁጭት እንዲሁም በከፍተኛ ወኔ በመታገል ከማሸነፍ ውጭ ሌላ አማራጭ እንደሌለን መገንዘብ ያስፈልጋል ሲል መልእክቱን አስተላልፏል። በአማራ ቀጠናዎች እንደ ዋዛ የገባው ወራሪ ኃይል ተመልሶ በህይወት መውጣት እንደማይችል ጭምር የማረጋገጥ ታሪካዊ ኃላፊነት አለብን ብሏል። እኛም በአንድነት ከቆምን አሸባሪውን ቡድን ማሸነፍ እንችላለን መልእክታችን ነው።
በሁለተኛው መጠን መረጃችን የህወሓት ጁንታው ቡድን ለስለላ ተግባር ያሰማራቸው ህጻናት በቁጥጥር ስር መዋላቸውን አስመልክቶ እጃችን እየደረሰውን እጅግ አንገብጋቢ መረጃ ወደ እናንተ እናደርሳለን። ለነጌታቸው ረዳ ነፍስ ለነ ዶክተር ቴዎድሮስ አዳኖም ክብርና ዝና ሲባል ከቤተሰቦቻቸው ተነጥለው ለስለላ ተግባር የተሰማሩ የትግራይ ህጻናት በወልዲያ ከተማ በቁጥጥር ስር ውለዋል ተብሏል። በቁጥጥር ስር ከዋሉት መካከል ህጻን አማኑኤል በረሃ ለትግል ስም የመናሃሪያው የሚል ስም እንደተሰጠውና ትግረኛ፣ ኦሮምኛ፣ አማርኛ ቋንቋ የሚችል ሲሆን አገውኛ ቋንቋም መስማት እንደሚችል ተናግሯል። እነዚህ ሰላይ ህጻናት ለመከላከያ አገልግሎት የሚውሉ ተሽከርካሪዎችን መቁጠርና የእንቅስቃሴ አቅጣጫቸውን ለኃላፊዎቻቸው ማቀበል እንደሆነ አስረድቷል። ሰላይ ህጻናቱ በህግ ቁጥጥር ስር ውለው ተጨማሪ የምርመራ ስራ እየተደረገባቸው ሲሆን አብረዋቸው የተሰማሩትንም መጠቆም ጀምረዋል። የወልዲያ ከተማ ወጣት ቁርጠኝነት፣ የከተማ አስተዳደሩ አመራር አለመሸሽ ለጸጥታ ኃይሉ ትልቅ አቅም ሆኗል ተብሏል። መረጃው የወልዲያ ከተማ ኮሚኒኬሽን ነው። ህፍረት የሌለው ቡድን ገና ከዚህ በላይ ወንጀል ይሰራልና ጥንቃቄ ያስፈልጋል እያልን ወደ ቀጣዩ መረጃችን እንሄዳለን። በቀጣዩ መረጃችን ደግሞ ለመጀመሪያ ጊዜ በአሜሪካ ስቴት ዲፓርትመንት መግለጫ ላይ 16 ደቂቃ ስለ ኢትዮጵያ ጉዳይ መወራቱንና ህወሓት ላሊበላ መግባቱን ተከትሎ ህጻናትን በጦርነት ስለማሰለፉ እንደዚሁም አሜሪካ ያሳስበኛል ስላለችው ጉዳይ ሰፋ ያለ ገለጻ መደረጉን አስመልክተን ያጠናቀርነውን መረጃ ወደ እናንተ እናደርሳለን። ጁንታው የህወሓት ኃይሎች በአማራ ክልል ስር የምትገኘውን ታሪካዊቷን የላሊበላ ከተማ መቆጣጠራቸውን የከተማዋ ነዋሪዎች ሌሊቱን አረጋግጠዋል። የህወሓት ኃይሎች ላሊበላ ከተማን ዛሬ ቀን አካባቢ ከተቆጣጠሩ በኋላ በከተማዋ በሚገኙ 3 ትምህርት ቤቶች ካምፖችን ሰርተው መቀመጣቸውን የከተማዋ ነዋሪዎች ተናግረዋል። አሁን ላይ በከተማዋ ምንም አይነት የተኩስ ድምፅ አለመኖሩም ተረጋግጧል። ታዲያ ራሷን የዓለም ፖሊስ አድርጋ የምትቆጥረው የጉድ ሀገር አሜሪካ ይህን ጉዳይ አስመልክቶ መግለጫ ሰጥታለች። በዚህም የህወሓት አማጽያን ለላሊበላ ውቅር አብያተ ክርስቲያናት ክብር እንዲሰጡ አሜሪካ አሳስባለች። በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ከተመዘገቡ የዓለም ቅርሶች መካከል የሚጠቀሱት የላሊበላ ውቅር አብያተ ክርስቲያናት ወደሚገኙበት የላሊበላ ከተማ የህወሓት አማጽያን ገነተ ማርያም ተብሎ በሚጠራው በኩል ወደ ከተማዋ መግባታቸውን ተከትሎ አሜሪካ ድምጿን አሰምታለች። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ የትግራይ ኃይሎች ላሊበላን በቁጥጥራቸው ስር እንዳደረጉ ሪፖርቶች ተመልክተናል፣ ህወሓት ታሪካዊውን ቅርስ እንዲጠብቅ እንጠይቃለን ሲሉ የመንግስታቸውን አቋም ለመገናኛ ብዙሃን አስታውቀዋል። በጦርነቱ ተሳታፊ የሆኑ ወገኖች ግጭቱን ለማቆም ከስምምነት እንዲደርሱና ወደ ትግራይ የሰብአዊ እርዳታ እንዲደርስ እድል እንዲሰጡም በድጋሚ የአሜሪካ መንግስት ጠይቋል። የአሜሪካ መንግስት ያነሳቸው ተጨማሪ ነጥቦች የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ለመገናኛ ብዙሃን በሰጡት ማብራሪያ ህወሓት ህጻናትን በወታደርነት አሰልፏል መባሉ እንዳሳሰባቸው ጨምረው ገልጸዋል። በሌላ በኩል የኢትዮጵያ የጸጥታ ኃይሎች የትግራይ ተወላጆችን በዘፈቀደ እያሰሩ እንዲሁም እያንገላቱ መሆኑ አሜሪካን እንዳሰጋት ቃል አቀባዩ ተናግረዋል። በተያያዘም አላይን አማርኛ ያነጋገራቸው ነዋሪ በስጋት ምክንያት ወጣቶች ከተማውን ለቀው መሸሻቸውን ተናግረዋል። በአካባቢው የነበረው የጸጥታ ኃይል ቀደም ብሎ ከተማውን ለቆ መውጣቱን የገለጹት ነዋሪ የህወሓት ኃይሎች ሲገቡም ምንም አይነት ተኩስ ሆነ ጦርነት አልነበረም ብለዋል። ከሌሊት ጀምሮ ነዋሪው ፖሊስ፣ የጸጥታ ኃይሎች ጭምር ከተማውን ለቀው መውጣታቸውንና የባንክና ሌሎች የአገልግሎት ተቋማት መዘጋታቸውን አንድ የባንክ ባለሙያ የሆኑ ሌላኛው የከተማዋ ነዋሪ ለአልአይን አማርኛ ተናግረዋል። ምንም ላደርግ የምችለው አማራጭ ባለመኖሩ እኔም ከሌሎች ባልደረቦቼ ጋር በመሆን ከተማውን ለቅቄ ወጣሁ የሚሉት ባለሙያው ሌሎች የሙያ ባልደረቦቻቸው ይህንኑ ማድረጋቸውን ተናግረዋል። ረጅም የእግር ጉዞ በማድረግ ደህንነታቸው በሚጠበቅበት ስፍራ ማረፋቸውንም ገልጸዋል። የአማራ ክልል መንግስት ህወሓት ወረራ ፈጽሞብኛል በማለት ወረራውን ለመከላከል የክተት አዋጅ ማወጁ ይታወሳል። ከአማራ ክልል በተጨማሪ በርካታ ክልሎች ከመከላከያ ሰራዊት ጎን በመሆን ህወሓትን ለመዋጋት የጸጥታ ኃይሎቻቸውን ማሰማራታቸውም ይታወሳል። የተባበሩት መንግስታት ድርጅትና አሜሪካን ጨምሮ የተለያዩ ዓለም አቀፍ ተቋማቶች የተኩስ አቁም ስምምነት እንዲደረስና ግጭቱ በውይይት እንዲፈታ ግፊት በማድረግ ላይ ናቸው። አሜሪካ ሆይ ኢትዮጵያን ለኢትዮጵያ ተይ እንላለን።
በመጨረሻም ከመከላከያ የተሰማውን መረጃ ወደ እናንተ እናደርሳለን። ትናንትና ድል ያለ መስዋዕትነት የማይታሰብ ነው ያለው የአማራ ክልል መንግስት በግንባር የሚገኘው የወገን ጦር ፊት ለፊት ጠላትን እየሰበረ እንደሚገኝ ገልጾ አሸባሪው የትህነግ ቡድን ወደ ወጥመዱ እየተሳበ ወደ መቃብር መውረዱን ይቀጥላል። የምስራቅ አማራ ሰሜን ወሎ ተራሮች የወራሪውን ትህነግ መንጋ መቀበሪያ ይሆናሉ ማለቱ ይታወሳል። ዛሬ ደግሞ መከላከያ ስራውን እየሰራ መሆኑንና ህብረተሰቡ በሐሰት ከሚሰራጩ የፕሮፓጋንዳ መረጃዎች ሊጠበቅ እንደሚገባ አስታውቀዋል። የሚኒስትሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ በሰጡት መግለጫ ኢትዮጵያን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ ቀጥሏል ብለዋል። አሸባሪው የህወሓት ቡድን በሚነዛው የሐሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበት ተናግረዋል። አያይዘውም በሙጃና ድልባ አካባቢ ሰርገው የገቡ የሽብር ቡድኑ ኃይሎችን የመከላከል ስራም እየተከናወነ መሆኑን ገልጸዋል። ህብረተሰቡ ከትክክለኛ የመንግስት አካል ብቻ ምንጩን አረጋግጦ መረጃ መከታተል አለበትም ነው ያሉት። በተከዜ ወንዝ በጣለው በራሱ አስክሬን መንግስት ላይ የፕሮፓጋንዳ ጫና ለመፍጠር መሞከሩ ቡድኑ ያደገበት የማደናገር አካሄድ አካል ነው ብለዋል። በተኩስ አቁም ላይ የሚገኘው የመከላከያ ሰራዊት በመከላከል ወሳኝ ተልእኮ ላይም እንደሚገኝ አስረድተዋል። የሽብር ቡድኑ በምዕራብ ግንባርና በአፋር በኩል ሰብአዊና ቁሳዊ ከፍተኛ ኪሳራ እንደደረሰበትም ነው የገለጹት። ህዝቡም ኢትዮጵያን ለማዳን እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል። በተያያዘ ትናንትና ሐምሌ 29 ከአፋር ግንባር የድል ዜና ተሰምቷል። ከትላንት ሌሊት 9 ሰዓት ጀምሮ እስከ ዛሬ ድረስ በአፋር ግንባር በሶስት የተለያዩ አቅጣጫዎች ከፍተኛ ውጊያ እየተካሄደ ይገኛል። ጀግናው የመከላከያ ሰራዊታችን ከበረሃ አናብስቶቹ የአፋር ልዩ ኃይልና ተወርዋሪዎቹ የአፋር ወጣቶች ጋር በመቀናጀት ኃያል ክንዳቸውን በጁንታው ላይ አሳርፈዋል። እጅግ አስደማሚ ድሎች ተመዝግበዋል። የጁንታው ሁለት ከባድ መሳሪያዎችና አራት ኦራሎች ተቃጥለዋል። በሐሽሽ የደነዘዘው የጁንታው ጦር ሙትና ቁስለኛ ከቁጥር በላይ ነው። በመቶዎች ተማርከዋል። ገሚሶቹ ተበታትነዋል። ትንታጎቹ የኢትዮጵያ ሰራዊቶች ጠላት ማሳደዱን ቀጥለዋል። ዱካቸውን እየተከተሉ እያደቀቋቸው ነው። በጋሊኮማና በዋክራ ኢዴ የታፈሰውን ድል በቃል መግለጽ አይቻልም ነው የተባለው። የመረጃ ምንጫችን እንዳለው ከሆነ ትናንት የያዝናቸውን ቦታዎች በመንግስት እስኪገለጽ እጠብቃለሁ፣ ብቻ ግን ጁንታው እቆርጣለሁ ሲል ተበጣጥሶ ቀርቷል ብሏል። የደነዘዘው የጁንታ ጦር አፋር ላይ እንዳይበላ እንዳይዘራ ሆኗል። ድሉ ይቀጥላል ተብሏል። ድል ከጭቁኑ ህዝብ ጋር ነው እያለን የዛሬን አበቃን። ውድ የምጥናችን ቤተሰቦች እስከዚች ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።